ሰላም ዴት ቆያችሁን ዲያምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ መረጃ ሰዓታችን ስለ ትግራይ ሲኖዶስ አዲስ መረጃ ተሰምቷል። በሌላ በኩል አሜሪካ በኢትዮጵያ መንግስት ባለስልጣናት ስለተባረረው የዘ ኢኮኖሚስት ዘጋቢ መግለጫ አውጥታለች። በኢትዮጵያና ኤርትራ ጉዳይም አዲስ ነገር ተሰምቷል። ይምናገራችሁ ይኖረናል። ውድ ቤተሰቦች እንደሁል ጊዜውም ለእናንተ የምናደርሳቸውን ቪዲዮዎች ላይክ ያላችሁ ለወዳጆቻችሁ ሼር ብታደርጉልንም ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ አሜሪካ በዘ ኢኮኖሚስት የኢትዮጵያ ዘጋቢ መባረር መደንገጧን በአዲስ አበባ የሚገኙ የሀገሪቱ ኤምባሲ አስታውቋል። ኤምባሲው ባሰፈረው ማስታወሻ ሁሉም ጋዜጠኞች ከህዝብ ወግነው በቀልን ሳይፈሩ የሙያ ስነ ምግባራቸውን ጠብቀው መስራት እንዳለባቸው ጠቅሷል። በኢትዮጵያ የሚገኙ ጋዜጠኞችም ያለ ህግ አግባብ እንታሰራለን ወይም ተመሳሳይ ነገር ይደርስብናል ብለው ሳይፈሩ መብታቸው ተከብሮ እንዲሰሩ ከጎናቸው እንደሚቆምም አመልክቷል። የኢትዮጵያ መገናኛ ብዙሃን ባለስልጣን የዘ ኢኮኖሚስት የኢትዮጵያ ዘጋቢ ቶም ጋርድነርን ፍቃድ መሰረዙን ያስታወቀው ባለፈው ሳምንት አርብ ግንቦት 5 2014 ነበር። ባለስልጣኑ ለገደው የዘ ኢኮኖሚስት ዘጋቢ የሙያ ስነ ምግባርና የሀገሪቱን ህግ መጣሱን በምክንያትነት ጠቅሷል። ነገር ግን ዘ ኢኮኖሚስት ትላንት ባወጣው መግለጫ ጋዜጠኛውን በተመለከተ የተሰጠውን ፍረጃ ተቃውሞታል። መጽሔቱ በምላሹ ቶም ጋርድነር ድንቅ ጋዜጠኛ ነው ያለ ሲሆን የጋዜጠኝነትን ስነ ምግባር የሚያከብር መሆኑንም ገልጿል። አያይዞም የትግራይ ጦርነትን ጨምሮ አጠቃላይ የኢትዮጵያ ጉዳዮች ዘገባው ሙያዊ ሚዛናዊና ድፍረት የተሞላው ነው ብሏል። የኢትዮጵያ መገናኛ ብዙሃን ባለስልጣን ውሳኔውን ከማሳለፉ በፊት ከዘጋቢው ቶም ጋርድነር ጋር በተደጋጋሚ ውይይቶችን ማድረጉን ገልጾ ከሳምንታት በፊትም ለጋዜጠኛው የማስጠንቀቂያ ደብዳቤ መጻፉን አስታውቋል። ከሳምንታት በፊት ጋዜጠኛውን ለማስጠንቀቂያ የዳረገው በትዊተር ሰሌዳው ጠቅላይ ሚኒስትር አብይ አህመድና የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በስልክ ተወያይተዋል ማለቱ ነበር። ወደ ተከታዩ መረጃችን ስናልፍ የትግራይ ኦርቶዶክስ ተዋህዶ ቤተክርስቲያን የሊቀ ጳጳሳት ጉባኤ ጽህፈት ቤት በይፋ ተመርቆ ስራ መጀመሩ ተዘግቧል። ከሳምንታት በፊት መቋቋሙን ያስታወቀው ቤተክርስቲያኑ ጽህፈት ቤቱን በጊዜያዊነት በመቀሌ እንዲሆን ያደረገ ሲሆን ውሳኔውን ተከትሎም የላይኛው የትግራይ ቤተ ክህነት ጽህፈት ቤትና የትግራይ ሊቃነ ጳጳሳት ጉባኤ ጽህፈት ቤት በትላንትና ዕለት በብፁዓን አባቶች ተመርቆ በይፋ ስራ መጀመራቸውንም ድምጽ ወያኑ ይዘግቧል። በመጨረሻም ኢትዮጵያ ከኤርትራ ጋር ያላት ግንኙነት በመልካም ሁኔታ ላይ እንደሚገኝ ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን ተናግረዋል። ኢትዮጵያ ከኤርትራ ጋር አሁን ያላት ግንኙነት በመልካም ሁኔታ ላይ እንደሚገኝ አቶ ደመቀ የተናገሩት በዛሬው ዕለት በፓርላማ ተገኝተው ነው። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን የመስሪያ ቤታቸውን የዘጠኝ ወራት የስራ ክንውን ሪፖርት በዛሬው ዕለት ለህዝብ ተወካዮች ምክር ቤት አቅርበዋል። በሪፖርቱ አዲስ አበባ ከአስመራ ጋር ያላት ግንኙነት በመልካም ሁኔታ ላይ እንደሚገኝ አስቀምጠዋል። ምክትል ጠቅላይ ሚኒስትሩ ኤርትራና ኢትዮጵያ የጋራ ጥቅሞቻቸውን መሰረት በማድረግ ግንኙነታቸውን ይበልጥ ለማጠናከር እየተሰራ መሆኑን ገልጸዋል። በዚሁ መሰረት የድንበር አካባቢና የሰዎች ዝውውርን የሚያሳልጡ የመሰረተ ልማት ግንባታዎች፣ የወደብ አጠቃቀም፣ የንግድ ልውውጥ፣ የጉምሩክ፣ የኢሚግሬሽን እና የመሳሰሉ የሁለቱን አገራት ህዝቦች ተጠቃሚ ሊያደርጉ የሚችሉ የትብብር ማዕቀፎችን ለማበጀት እየተሰራ ይገኛል ብለዋል። በውጭ የሚኖሩ የሁለቱ አገራት ዜጎች የተባበረ ድምፅም አዎንታዊ ሚና መጫወቱንም ነው ሚኒስትሩ ያስታወቁት። ኢትዮጵያና ኤርትራ ያላቸው የህዝብ ለህዝብ ግንኙነት ጠንካራ በመሆኑ በሁለቱ አገራት ያለው ህዝብና በውጭ የሚገኙ የዲያስፖራ አባላት ተባብረውና ተደጋግፈው እንዲሰሩ ለማድረግ የበለጠ ስራ ሊሰራ ይገባል ብለዋል አቶ ደመቀ። አቶ ደመቀ በዚሁ ሪፖርታቸው በአፍሪካ ቀንድ ለሚከሰቱ ግጭቶች በሰላማዊ መንገድ እንዲፈቱ ኢትዮጵያ የበኩሏን ታደርጋለችም ብለዋል። ዲያምባ ዲጂታል ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው በሰላም ቆዩን።